ሰላም አሌይኩም ረህመቱላ ወበረካቱ ውድና የተከበራችሁ የዩቱብ ቻናል ቤተሰቦቻችን እንዴት አላችሁ ደና ናቸው ኛ እንዴትናና አልሐምዱሊላ እናንተ እንዴት አላችሁ እንግዲህ ሰሞኑ ትንሽ ጣፋ ብለናል ማለት ነው ትንሽ ያው እቤት እንግዳ ስለነበረብን ነው ያው ባለ እንግዳ ሆነ ነው ማለት ነው እንግዳ ፊት ደግሞ ቪዲዮ ትንሽ ይከብዳል እና እንግዶቹን እስከምንሸኝ ብለን ትንሽ ያው ሰብር አድርገን ነበር ማለት ነው እና እንዴት አላችሁ ደና ወይ የሁሉ ሰላም ነው ከኛ ጋር አልhamdulillah رب العالمين ደህናነን ሰላም ነን አማነን ማለት ነው እንግዲህ እስኪ ማሚ እና እናቴ ደግሞ ያወራራችሁና ያው የመጣንበትን ደግሞ እናወራለን ማለት ነው ሰላም አለይኩም እድና ተከበራችሁ የዩቲዩብ ቻናል ተከታዮቻችን እንዴት ናችሁ ሰሞኑን በጣም ጠፍተናል ያው ከሳምንት በላይ ሆነናል ያው ከሳምንት አምስት ቀን እንደዛ ሆኖናል ብቅታን ማለት ነው ያው ናፍቃችሁናል በጣም ነው የናፈቃችሁን እንግዲህ በጣም በጣም ማለት ነው ከቃል በላይ ነው ብቻ እንደዚህም ካሜራ ፊት ለፊት ማውራትም ይናፍቃል በጣም ናፍቃል ማለት ነው እና ያው ሰሞኑን ቢዚ ምናምን ከዛም ከዛም ከዚህም ወደዛም እያለ ነው እና ብቻ ሰላማችሁ ብዝት ይበልኝ ትረፍ ይበልኝ እንዴት ይዟችኋል ከአረብ ሀገር ውጭ ያላችሁ ከሀገር ውጭ ያላችሁም ከሀገር ውስጥ ያላችሁም ሁላችሁም ሰላማችሁ ይብዛልኝ እስቲ አሁን ድም ወደ ናናታችን ወደ ሰላምታ ነህር ወደ ወሬ ነህር ማለት ነው አሰላሙ አለይኩም ወራህመቱላ ይህን ሰሙ እንዲህ ሞጣፋ ብለናል እናንተ እንዲምናችሁ አልናፍቀናችሁም ወይ እኛ ናፍቀናል እናንተን ናፍቀናል እንዴ ንምናቸው የቱን ያህል ናችሁ አገርስ ሰዎቻቸው ውስጥ እንዴት አድርገው ይዘዋቸኋል ስራም ቀሎላቸኋል ከብዲባቸኋል ሀገራቸውም ኑቶሎ እንግዲህ በሰው ሀገር ጉልበታችሁም አይለቅ አትልፉ እንግዲህ ሀገራቸው ኑቶሎ ሀገራችሁ ኑቶሎ ይህን ሰውን ጠፋ ያል ነው ቤት እንግዲህ ሀገር ሆነ ነው እንዴ ናቸው የቱን ያህል ናችሁ እንዴ ናቸው አሁን ያከታለች እንግዲህ አዎ ምቶሎ ሀገራችሁ ማለት ነው ሁሉ ግዜ እንደምንላችሁ ሀገራችሁ ሀገራችን ያውዛ በኑሮ ውድነቱም በሁሉም ነገራት አትሰቡ ማለት ነው አትጨራነቁ ንቶሉ አለን እንቀበላችኋለን ዘና ፈታ ያላችሁ አገራችን ሀገራችን ናት ደስ ትላለች እና ወደ ሀገራችን ለመምጣት ሞከሩ ልጆቻችሁን አታስለቅሱ ትዳራችሁን አትጡ ማለት ነው ትዳር እናንተ እዛ በዘገያችሁ ቁጥር ትዳርም ይታጣል እዚህ አባሎቻችሁ ያው እንግዲህ ዜና እንሰራ የሚሉ እና ኒካ ስራሉ በዛው ይወልድ ያሉ ማለት ነው አጋጣሚ እኔም የማመ አባት እንዴዛ ሆኖ ነው ማለት ነው የወለደ መውለድ የደረሰው እና ያው መሐመድም እናቴን ነው የምትመልሰው ሌላ አታገባም ብሎ ሶስት አመት በሱ አቅም ማለት ነው አሁን ጎርሙሳል የዛን ሰዓት በጣም ህፃን ነበር እና በኤሌክትሪክ ምጣድ ነው ያው የሚጋግረው ምድጃ ምናምን ነገር ያው እንትን አይልም ይሳት ስለሚፈራ ኤሌክትሪክ አዘጋጅቶለት ነበረ እና በዛ ማታ ማታ እየጋገረ ዳቦ ምናምን ከዛ ይልክልኛል እንጀራው ማለት ነው ወላሂ ወላሂ ሴት አይጋግሩ የሚጋግረው እንጀራ ማለት ነው እኔ በጣም ነው የሚገርመኝ አሁን ራሱ ይጆአለሁኝ ስልኬ ላይ ማለት ነውና አለ አሁንም ቪዲዮ ያ ፎቶ ማለት ነውና ምርጥ እንጀራ እየጋገር አባቱን ዳቦ እንዲፍት እያደረገ እንጀራውን ጋግሮ ሲጨርስ ምናምን አባቱን እንክብክብ አድርጎ ይዞ ማለትም ይሄ ሁሉ ጉጉትነቱ ምንድነው እኔና አባቱ አንድ ጋር እንድንሆንለት ስለሚፈልግ በቃ እስከምትመጣ ድረስ አባት ተሚቸገር ወይም ሌላ ከሚያገባ ብሎ ሶስት አመት ከምናምን ነበር እንደዛ አድርጎ የያዘው እና እኔም አጋጣሚ የሆነ ሴት ዩ የሶስት ወር ደግሞ አላ በምን ቅ ያማቀበላት ያለ ነገሩ ምንም አይመስለኝም እና ተናደርኩኝ ተናደርኩ ተበሳጨውኝ ይህም ብርማ ሰርቼ ሳልተካው አልሄድም ሀገር ያልኩኝ ያንም ብር እስከምሰራ ድረስ ጊዜያቶች ነጎዱ ነው ማለት ነው ሰአቱ እያለፈ ነው እና ከሶስት አመት በላይ ሲሆነኝ ያው እንግዲህ ማሜ ሲነደው አባቱ እንዳረው ማለት ነው የእሱን ብስጭት አይቶ ነው ያገባው አባቱ እንጂ አለዛ ያገባው ነበር ወላይ እንደው ምንም እኔ አንቺ አልመጣም ምስቀልሽ ድረስ ተስፋ አልቆርጥም እያለ እየጠበቀኝ ነበር እና እሱ እኔ በቃ ሰለቸውኝ እንደገና ደግሞ ቤት ያቺ ኢላሀሚያ ያቸኋት ማለት ነው ህፃን ስለነበረች እሷን ልብስ አጥቦ መበላው ሰጥቶ ደብተሯን ምናምናን ሰጥቶ ትምህርት ቤት ሸኝቶ ለሱ እንደገና መልሶ ትምህርት ቤት ይሄዳል ልብስ አጥሞ ቤት አጽድቶ ምናምን ለአንድ ህጻ በጣም ይከብዳል እና በጣም ከብደት ስለነበረ እኔ ካሁን በኋላ ታገባህም አግባ ካላገባህም የራስ ጉዳይ አልሰራም ያለው ጊዜ እሱ ደግሞ በብስጭት አገባ ማለት ነው አገባ ታገባ ብዬ ተስፋ ቆረኩኝ ተስፋ ቆረኩኔ ግን አገሬ ገብቼ ተረጋግቼ ቀስ ብዬ ነው እንጃገባለሁ አልኩትም እንደዚህ ወደሱ ምን መልሳለሁ ብዬ والله ምንም ምንም አላሰብኩትም ምንም ነገር ማለት ነው ግን አላህ የወሰነው የቀደረው ሆነና ያው እንግዲህ ለመመላለስ ቻልን ማለት ነው በዛው አጋጣሚ ይሄንን እንግዲህ ልክ እንደኔ ማለት ነው ባሎቻቸው ብዙ አመት ስትኖሩባቸው ስለሚሰለቹ ስለሚማረሩ ልጆቻቸውም ስለሚሰለቹ ትዳሩ ይሄድ ይሄዳሉ በዛ ሰዓት እናንተ ተዳራችሁን አጣችሁ ማለት ነው እና መጣ ብላችሁ ግን ኑ ሲሏችሁ በተለይ የእነሱንም ሀቅ ማክበር አለባችሁ የእነሱንም እነሱም ይህን ያክል ከአሁን በኋላም በኋላ እንዲጠብቋችሁና እንዲያንቃቋችሁ ሆቴላ ጀንዳ እንዲገቡ አትገፈፏቸው የስደት ኖሮ ምንም ሀያ አመት ሰላሳ አመት ብትኖሩትም ያው ነው እና ሁለት አመት የሚኖረው ሀያ አመት የሚኖረው አስር አመት የሚኖረው ያው ነው ምንም ቢሆን ስትመጡ ያው ነው እና መጣብላችሁ ህይወታችሁን ኖሮ ማለት ነው አላህ ደግሞ ስትመጡም ጥሩ ነገር ያጋጥማችሁ የምፈልጉትን ነገር ያጋጥማችሁ ማለት ነው እኔ ግን አንድ ነገር በጣም ደስ የሚለኝ ነገር እዛ ሁኝ ሳቅደውና ሳልመው የነበረው ነገር አግኝቻለሁ ማለት ነው አልሐምዱሊላህ ረብልዓለሚን በጣም እኔ ደስ ብሎኛው ውስጤ ማለት ነው በጣም ነው ደስ ያለኝ ያንን ነገር ደግሞ በሌላ ቪዲዮ ሰፋ አድርጌ ማለት ነው ሰርፕራይዝ አድርጋችኋለሁኝ በጣም የፈለግኩትን ያሰብኩበትን ነገር ስላገኘሁኝ ማለት ነው እና አንድ ቀን ያስታውቃችኋለሁ ማለት ነው በሀገርም ውስጥ በሀገርም ውጭ የምትከታተሉን ውድ ቤተሰቦቻችን ዘመዶቻችን ከልብ ነው የምናመሰግነው በእርቺ ጠንክሬ እንዲሁም ዩቱብ ላይ የታችሁ ማለት ነው በግል መጣችሁ የምታበረታትን ወንድሞቻችን እህቶቻችን አላህ ያክብርልን ከልብ ነው እናመሰግናችሁ እኛን ወዳችሁ ፈቅዳችሁ ዩቱባችን ሰብስክራይብ አድርጋችሁ ቪዲዮችን የምትከታተሉ ሁሉ ከልብ እናመሰግናችኋል እንወዳችኋለን አላህ ያክብርልን ለወደፊትም ደግሞ ጥሩ ጥሩ ነገሮች ይዘን እንደምንቀርብ ተስፋለኝ እንሻአላህ ማለት ነው እነሱ መሀመድ እንዲ ወሬሽ እንደበቃ ይላል አንዳንድ ጊዜ ማለት ነው እና መድረኩን ያሽ እያሉ እየወቀሱ ስለሆነ እስኪ እነሱ ደግሞ ያወሯችሁ እና ይህም ሰርፕራይዙን አላቁም እንግዲህ ሰርፕራይዙን ጠብቃለን ወደፊት እኔም እንግዲህ ምን እንደሆነ አላቅም ው ጓጓለ ማለት ነው ለማወቅ እና አዎ እንዳለቻችሁ እናቴ ወደ ሀገራችሁ እየመጣችሁ ቶሎ ቶሎ ወለድ ወለድ ጊዜያችሁ እንዳልፍባችሁ ብዙ ጊዜ የምንለው ነገር ነው ይሄ እና ያው ደግሞ እየመጣችሁም እየደዋወላችሁ የምታበረታቱን ሰዎች አላችሁ ጓደኞች ያው ሰላም ሁላችሁም ደስ በጣም ደስ የሚል ንግግር ነው የምትነጋገሩት እና የምታወሩን ነገር በጣም ደስ ይላል ብቻ እናመሰግናለሁ ለሁሉም ለምታበረታቱ ነው እየደውላችሁ አይዞሽ አይዞሽ አይዟችሁ የምትሉን ነገር በጣም ይመቸናል ኮመንት ላይ የቸገራችሁ ነገር ማለትም አሳብ አስተያየታላችሁ ጻፍ ጻፍ አድርጉልን ሰብስክራይብ ማድረግ እንዳይረሳ ያው ቪዲዮም ሰላም የፍቅር እንደሆንላችሁ ላይክ አድርጉት ማለት ነው እና ሰሞን ደግሞ የሆነ ልጅ የእህታችን አንድ እህታችን እቃ ምናምን የገዛንላት ነው ማለት ነው እና ለዛም ነው ቢዝም እየሆን ያለ ነው ያው እንግዲህ ነገ ወይም ከነገ ወዳ ይገባል ሻለ ያው እኔ እንኳን አላየሽ አልነገርኩሽም ይህን ሰ አልነገርንሽም እና ይህን ሰሞን ይገባልሻል ወይም ቪዲዮ እንሰራበታለን ያው ታየዋለሽ ማለት ነው ያው በጣም አሪፍ ቃ ይመስለኛል ለራሴ በጣም እየጠበኩት ነው አሁን ከደሴ ይመጣልሻል አሪፍ ቀን እንጠብቃለን ያው ብዙ ቃ የመቶ ምናምን ሽብር ቃ ዛን እና እናንተም ጊዜው ነው ያለው አሁን ዛሬ አይታችሁት ነገ በጣም የሚጨምርበት ጊዜ ነው ያለ ነው እና ከአንድ ከመርፊ ጀምሮ እየጨመረ ነው ያለው እና አሁን ነገ እህዳችሁ ልገዙ ጠይቃችሁ ብር ይልህድ ይል ምጣብላችሁ ህዳችሁ ገንዘብ ይዛችሁ ስትዱ ገንዘብ ተለያይቶ ነው የምታገኙት ጨምሮ ነው የምጠብቃችሁእና ምን ለማለፍ ፍለጌ ነው ጊዜው ሳይሄድ ሳይወደድ እቃችሁን ገዘዙ ለቤተሰቦቻችሁ አስረክቡ ማለት ነው ቤተሰቦቻችሁ ምትረድንታላችሁ ያው አካውንታችንን ዲስክሪፕሽን ሽፕ ላይ እናስቀምጠለን እናስቀምጠዋለን በዛ መሰረት በስልክም በውስጥ መስበር እያወራን ያው ስራውን እንሰራዋለን እናንተ የምጠቃቀሙበት ይሆናል ማለት ነው ያው ከምንድ ነው ከዛ ከመላክ በጣም በጣም ተመራጩ ነገር ማለት ነው ይሄ ከዛ የምትልኩበትን ገንዘብ የትራንስፖርቱ በቂ ነው የትራንስፖርቱ የቤተሰቦቻችሁ ጋር እቃችሁን የምታኖሩበት ያደረጋል ማለት ነው ሌላውን ትታችሁት ሌላውን የምትበሉት ምናምን ትታችሁት ትራንስፖርታችሁ ብቻ እቃውን ይገዛላችኋል አሁን ላይ እና ከዛ መላክ በጣም አዳገት እየሆነ ነው እና ይህ ከዛ እኔም አልመክራችሁም ይህን ከውጭ ግዙ ምለውም ምክንያትም የለኝም እና በጣም ጊዜውም ተለያይቷል አሁን ደግሞ ትንስ ረብሻ ሰሞኑን መስጅዳችን ስለ ረብሻ ተነስቶ ነበር እና ያው አሁን ደግሞ ተፈቶልናል ያው ዛሬ አኗር መስጅድ በሰላም ተሰግዷል ያው ሁለት ሳምንት የሰው ህይወት አልፏል እነዛን አላ ይቀበላቸው ማለት ነው እና እስቲ ወረ ደሞ እናታችን ነቃ እንድትልልን ድዋ ምናምን እንድትቀበሉ ማለት ነው በሉ እንግዲህ ጉዳይ እዛ ከምት ገንዘብ ብር መሳፈሪያው እዙ ብዙ ሀይል ይጨምርላችኋል እዛ እየገዛችሁ ተሰባሪውም ብዙ ነው መጓጓዣውን ብዙ ነው ቀረጡን ብዙ ነው እዙሁ ይቀርበላችኋል ታውታላችሁ እየላካችሁ በታማይ ሰው እምነት ባለው እየተገዛላችሁ በየበተሰባችሁ በተሰብም ያለ እየመጣ ይወስድያል በተሰብም ያለ ይደረስለታል ተረትቦ በረቶ ይህልለታል ረቶም ታልቻለው በካርቶን ይረተባል ያ ይደረሳል እዛ ገንዘብ እቃ እያላችሁ ግዙልን እያላችሁ ጎጥም በሰው ኃይል ነው የሚገዛው ገንዘባችሁን አታባኩኑ እየሰድዲያችሁ በአካውንት ይህን ይሄን መሰላቃ ይገዛልን እያላችሁ ምልክቱ ይታየ ታውታላችሁ የሌሎቹ ሲገዛ ይቀርብላችኋል ያንን እያያችሁ የሄን መሰላቃ ግዙልን እያላችሁ እያስገዛችሁ በየበተሰባቸው ይሄድላችኋል ይላችኋል ገንዘብ ጉዙልን እያላችሁ እዛም በልመና እዛም በሰው ገንዘባችሁን አትሸወዱ እየላካችሁ እዙ ይገዛላችኋል በታማይ ሰው አላህን ለፈራ ለጌታው ላደረ እያስገዛችሁ ይሄድላችኋል በየበተሰብ ይጫንላችኋል ገንዘባችሁን እዛ ላረባው ለረባው አታባክኑ እዙ እየሰዲድያችሁ እጥፍ ጥፍ እዛ ተገዛው ሰው እዚህ ገዛ በለጠ መጓጓዣውም በግዙልኝም በምትሉት ገንዘብ እየሰጣችሁ በምታስገዙት በመጓጓዣው ሲል ቀረጡ ሲል መንገድ ተሰባሪው ብዙ ነው እዚህ እየስዲዲያችሁ በአይነት ይቀርብላችኋል ታውታላችሁ ይላክላችኋል በሞባይል ታውታላችሁ እዙ እየላካችሁ እዙ ይገዛላችሁ እዛ ገንዘብ አታወጡ እዙ እየተገዛ በተሰባቸው ይላክላችኋል እናንተም በሰላም አገራቸው ለመግባት ያውቃችሁ በተሰብ ጋር ለመደበቅ ያውቃችሁ በዲና ንቶሎ በዲስታ ቶሎ አይቅፋችሁም አይጥፋችሁም በሰላም ቶሎ በሰላም በሰው ሀገር ለፍታችኋል በሰላም በተሰብ ተድዮ ብለቁ የአገር ቢሞቱ እንኳ የአገር አፈር ያዝናል ይባላል የአገር አፈር ያዝናል ይባላል በቤተሰብ ጋር አላ ሀይድ ብለቃችሁ በቤተሰብም ሳታጡ ልዩም ሳታጡ ባሎቻችሁንም ሳታጡ አገራችሁ አላ ያንጣችሁ ያህን ነውን የምለው ትክክል ናት ዛሆናችሁ ያው ማየት ማመን ነውና ታያላችሁ አሁን ላይ ደግሞ ከአዲስ አበባ ወደ ክፍለ በማንኛውም ክፍለ ሀገሮች ትንሽ የመንገድ ትራንስፖርት ችግር አለ ግርግርም ስላለ አላህ ሀገራችን ሰላም ያደርግልን በመስጅዶች ብቻ ሳይሆን ቤተክርስቲያኖችም እየፈረሱ መኖሪያ ቤቶችም እየፈረሱ ስለሆነ በጣም ያው ሀገራችን የመጨናነቅ ቢጥ ያለ ማለት ነው ወላ አሁን ገበያ ላይ እንኳን ስትሄዱ ሰላም የለም ሰላም በቃ ሰው ውስጡ በጣም ነው የፈራው በጣም ነው የሰጋው የሆነች ኮሽታ እንኳን ሲሰማ ራሱ በጣም ነው የሚደናበረው ስለሱ ማለት ነው እና ያው የሰላም ማጣት አለ ታቃላችሁ ሁላችሁም ከሶስት አመት ከአራት አመት ጀምሮ ሀገራችን ምን አይነት ደረጃ እንደደረሰ ስለምታውቁ ብዙ ማውራትም ስለማይጠበቅ በዚህ ቻናል ማለት ነው እና እቃ እዛ ገዝታችሁ አሁን ካርጎ በተለይ አሁን አሁን በዚህ ወር ውስጥ ካርጎ የምታደርጉ ህቶቼ ጥንቃቄ የምታደርጉበት ጥሩ ነው ማለትም ሀገር ሰላም ሳይሆን እቃ ራሱ ከጉምሩ ከውጥታችሁ ወደ ክፍለ ሀገር ለመሄድ በጣም አዳጋች ነው በጣም አሁን በፊት ለሊትኛ አሁን ስንመጣ አሁን ባለፈው ከውጭኔ ስገባ ለሊት ነው የመጣ ነው ከአዲስ አበባ ማለት ነው ልክ እዚህ ዝሁር ላይ ነው አሶር ላይ ነው ድረስ ነው አንድ ቀን ማለት ነው ከአዲስ አበባ ተነስተን እና ለሊቱ ሙሉ መተን ቀን ላይ ነው ድረስ ነው በሁለተኛው ቀን ማለት ነው እና አሁን ላይ ግን እንደዚህ አይነት የለም በጣም ችግር አለ እና እንኳን ከአዲስ አበባ ለመምጣት አደለም ከዚህ ራሱ ከዚች ዝች ስትሄዱ እንኳን ራሱ ስንት ቦታ ተፈተሻችሁ ነው የምትሄዱት እና በዛ ሰዓት ብዙ ንብረት ተጭኖ ለመሄድ በጣም ከባድ በጣም ማለት ነው እና ቢያንስ እንኳን ሰላም እስከሚፈጠር ድረስ ሀገራችን ወደ ሰላም እስከምትመለስልን ድረስ እቃችሁን ያዙ አላችሁበት ማለት ነው ምናልባት ደግሞ በራራችሁ ደርሶ ወደ ሀገራችሁ ለመምጣት ከፈለጋችሁ እስከ ስድስት ወር ድረስ ያገለግላል ወረቀታችሁ በተለይ አሁን ሳውዲ አረቢያ የምትኖሩ እንደኔ ምናልባት ከንስላችሁ የምትመጡ ካላችሁ በህጋዊ ሂዳችሁ ማለት ነው ወይም እዛ የመኖሪያ ፍቃድ ኑሯችሁ ያንን አበላሽታችሁ ወደ ሀገራችሁ የምትመጡ በነፃ የነፃ ወረቀት ያው ይሰጣችኋል ሁላችሁም ታቃላችሁ ከኤምባሲ ማለት ነው ያ የነፃ ወረቀት ስድስት ወር ድረስ ያገለግላል ስድስት ወር ድረስ ስለሚያገለግል እናንተ ለታማኝ ሰው በጣም ለምታምኑት ሰው እቃችሁን አሽጋችሁ አስቀምጣችሁ ትመጣላችሁ ወረቀታችሁን በስርዓት ይዛችሁ ትመጣላችሁ ሀገራችሁ ገብታችሁ ሰንበት ብላችሁ ሰላሙን አጣርታችሁ ሀገር ሰላም ሲሆን በዛ ሰዓት ለአክልን ትሉታላችሁ እዛ ያለ ሰው ይልክላችኋል ማለት ነው እና ያው እቃችሁን እንዳትበሉ ሰሞንም እንደሰማችሁት ነው ቀረጹ ተመግዣ ወጥፍ ጥፍ ጥፍ ሆኖ ስለነበረ ብዙዎቹ ቤተሰቦቻቸው እዛ ሲሄዱ ውረሱት እያሉ እየፈረሙ ራሱ ሲያስወርሱ ነበር የሰነበቱት አሁን ደግሞ ባይወረስ እንኳ ራሱ ወደ ክፍለ ሀገር እቃችሁ ለመግባት በጣም አዲያጋች ነው እና እቃችሁን እንዳትበሉ እንዳትወረሱ እቃችሁን ጥንቃቄ አድርጋችሁ አስቀምጡ እዛው ሰላም እስከሚፈጠር ድረስ ማለት ነው ደግሞ ግዛት ማስገዛት የምትፈልጉ በየተኛውም ሀገር ማለት ነው እኛም አለን እናደርሳለን እዘዙን ምናልባት ያው በፊትም ብለናል እንደ የኪችን እቃዎች የሳሎን ቡፌ ምናምን ነገር የምትፈልጉ ካላችሁ ያው ባለፈው ቪዲዮ ቀርጾ ፖስት ቻለሁኝ በተለይ በወሎ አካባቢ በለጋንቦ የምትገኝ በአቀስታ ማለት ነው ምርጥ ምርጥ እቃዎች አሉ በተለይ ኪቺኖች ቡፌዎች ቁምሳጥኖች ምርጥ ምርጥ አለ ያው እንግዲህ ማዘዝ ትችላላችሁ መጀመሪያ ኮሜንት ላይ ወይም ዲስክሪፕሽን ላይ እናስቀምጣለን ቁጥራችንም በዛ የገባችሁ ማዘዝ ትችላላችሁ ማለት ነው እና አላህ እንግዲህ በሰላም ለሀገራችሁ አብቃችሁ እንደኛ እንግዲህ ሀገራችን ሀገራችሁ ገብታችሁ ዘና ብላችሁ የምትኖሩ አላ አድርጋችሁ ደሞ ሰሞኑ ወደ ገጠር ወጣ እንላለን ማለት ነው ያው ለክረምት ማገዶ ምናምን ነገር እንሰበስባለን ብለናል ወደዛ ደግሞ ወጣ ስንል ገጠር ምን አይነት ድባብ እንዳለ በአሁኑ ሰአት አዝመራው ሁሉ ነገሩ ደስ ይላል በእርግጥ በጣም ጨቅጭቆታል ዝናብ ከተዘራ ጀምሮ እስከ አሁን ድረስ ረፍት አላገኘም አዝመራው ማለት ነው ያው በጣም ክረምቱ ሆኖ ነበር የተነበተው አሁን እቺ ሁለት ቀን ነው የሆነው እና ሀገራችን ምን አይነት እንደሆነች አዝመራውን አዝመራው እናሳያችኋለን ኢንሻአላህ ሰሞኑ ወደ ገጠር ማለት ነው ገጠሩንም ነው ያው ማድረጉ ጥሩ ነው ደግሞ የተወለድንበት ያደግንበት ሀገር ነው እኔ አሁን ማለት ነው ወላይ ገጠር በጣም ነው ደስ የሚለኝ ማለትም እንደ በቅ ሀገር ህጄ ተወለድኩበት አደግኩበት ቦታ ቡና ምናምን ነገር ሻይ ይዘን ማለት ነው እዛው እንዳረቦቹ ሰራርተ ምናምን ትንሽ አረፍ ብለን ብናትና በአባቴ ቀየ በተወለድኩበት አያት እያደረኩት እንደ ቢያንስ እንኳ በሳምንቱ ብመጣ በጣም ደስ ይለኛል እንግዲህ ማሜ ደግሞ ገጠር መሄድ አይፈልግም አይወድም የግዱን እንግዲህ ጎትቸው ይዞ ሄዳለሁ ማለት ነው ስለገጠር ቦታም ሚለው ጣጣም የለው አይወድም እዛው ተወልዶ አድጎ እስከ ሁለት አመት ምናምን ነው እንግዲህ ወደ ከተማ የተመለስ እና ያው እንግዲህ ገጠር ነሄድ ማለት ነው ገጠር እስከምንር ድረስ ጉጉት ብያለሁ በጣም ነው ገጠር ናፈቀኝ ገጠርም ያው ባልኖርበትም ወደዋሉ አንዳንድ ጊዜ ሄደት ያልኩኝ ማየቱ ራሱ ማለት ነው ቤቱ ራሱ ተገትሮ ብቻውን አሁን ድረስ ልክ አባቴ ሞቶ ቀልቤ እንደተሰቀለው ቤቱ ራሱ ውስጤ አለ በቃ ወይ ፈርሶ እንዲጠፋ ወይም ደግሞ አነስ አድርጌን ሰርተ በቃ ስሙ እንዳይጠፋበት የማለትም ውስጥ ያለ እና ቤታቸው ይሁ ስምንት አመት ከምናምን ገጠር ለሚያንስ ስለ ተገትሮ ነው ያለው እንሻላ እስኪሄደ እናየዋለ ሁኔታው ማለት ነው እናፈርሰዋለን እያልን ነው አፍርሰም ትንሽ ሰርተን ያው ሌላውን ላጥር ለምናምን ይሆናል እንግዲህ ምንም ማድረግ አይቻልም። እላቸዋለ ሆኝ እና ልንጠንክሩልን ለማንኛውም በሌላ ቪዲዮ ደግሞ እንመልሳለን ያው እንደነገርኳቸውሁ ነው ገጠር ስለምንሄድ የገጠሩን ደግሞ ቪዲዮ ሰፋ አድርገን እናመጣለን የምትፈልጉን ካላችሁ ደግሞ ኮሜንት ላይ አስቀምጡልን አዳዲስ ቪዲዎች እንሰራለን ይዘንብቅንላለን ማለት ነው እናንተ ከእናንተ የሚጠበቀው እንግዲህ ላይክ ሼር ሰብስክራይብ እያደረጋችሁ ብቻ መከታተል ነው ማለት ነው የምፈልጉት ደግሞ ማዘዝ ትችላላችሁ እዘዙን አለን ለእናንተ ታዛዥ ነው ማንሆነው ነገር የለንም እናንተ ለኛ እያበረታታችሁን እየጠነከራችሁን ስለሆነ ሞራል እየሰጣችሁን ስለሆነ እኛም ለእናንተ አለን ማለት ነው እና ቪዲዮ እንዳይረዝምባችሁ እንሻላ ቀጣይ ቪዲዮ እንገናኝ እሺ በቃ ሸር አርጉት ብቻ ሸር ያው ላይክም እንዳረጋችሁ ተስፋ አድርጋለሁ ቻው ብለናል